Samo. Jesus. Ti ben Jesus. Ara ne ben nati azu deza. Anchi gel zeyti. Salam salam. Wood yebekulu betesebot. ሰላም ሰላም ውድ የበኩሉ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እኛ ጋም ሁሉ ሰላም ነው። ዛሬ ለየት ባለ በአኒማል ሳውንድ ፕራንክ ይጀላችሁ መጥቻለሁ። ፕራንክ በፕራንክ ነው እናረጋቸው። እንዴት መሰላችሁ እናረጋቸው? ለሆነ ኢቨንት ፕሮግራም ፈልጋችኋለሁና እንውላችኋለሁ። ጓደኞች ናችሁ ትራዱ ጥውይኒ ለጓደኛ ያሉን ማብሎ ይመጣሉ። ደን ይሄን መታየት ከፍለፊት የምታዩት ጓደኛዬ ጭራሽ አያውቁትም። የሆነ ደስ የሚል ነገር ይመስልኛል። ገራሳስቡ ብላው ንግር ሚሮጡት ብላው ነገር ይመስልኛል። አብረን እንከታተላለን። ከዛ በፊት ግን እስቲ ለናንተ መጀመሪያ ያለ እስቲ ይሄ ልጅ እንዴት ነው የሚያስደነግጣቸው? ይመጃጅ ወደ ቪዲዮ የምርከም ወደ ሰማይ ሰላም ነው። ሰላም አማች እንዴት ነሽ? አማን ነው? ሰላም ነው። እንዴስ ያልተሳካ ሬጅ ነበር ደውዬ ነበር። አዎ ስልክ በጣም ያስቸግራል። ያው በስልክ ምነው ችግር የለም ማለት ነው። ሌላ እንትን ያለ እንትኮን ይገባል። አሁን ትይንት ላይ ስለሆነ ማለት እና ብዙ አጨነቂ ነው። አንተ ላይ ከነሱ ጋር እናንሳን ቢ የረጅም ጊዜ ወላጅን አማከርኩትና በቃ እሱ በታይሙ የተፈጠረው ነገር ለሰው ልጅ ይከብዳል ታውቃለህ ማለት ዳንተን ቀርብ ያናገርኩም በጣም ይገርታ ምን መሰለ አሁን ስልኬ ራሱ የኔ ስልክ አይደለም። የሆነ ታይም ላይ ወጥቼ ነበር ከሰፈር ወደ ስራ እየሄድኩ ነው 7 ሰዓት ተኩል አካባቢ ላይ ማለት ነውና ወደ ስራ እየሄድኩ እንዳለ ድንገት በቃ ሳላውቅ 7 ሰዓት ተኩል ላይ እንግዲህ ለሰው ራሱ ሳክስ ወይም ዝም ብሎ ነገር ይመስላል ከኋላ ድንገት የሆነ ያበዳያ አሉ። ያው ያበዳያ ነከሱኝ ማለት እዚህ ታፋየ ማለት ሲሪየስ እንዳለ አሪፍ የምርን ሲሪየስ እንዳለ አንዴ ያ እብድ መሆኑን ራሱ አወቁት ከ ከተመረመርኩ በኋላ ነው ሲሪየስ ነው። ሁለቱ ራብራ አያውና ነገር ቲ ነከስከስከ አይደለም እንዴ ያለያስ እኛ ለሥራው ሁለት ሳምንት ስንጠብቀ ሀያት ነከስኩ ብናል አረግ እንዴት ነው ታቃለህ? በዚህ ኬዝ ብቻ ማለት ከብዙ ሰዎች ጋር እንደነገርኩ ለዚህ ኢቨንት ፕሮሞሽን ላይ ስፖንሰር የሚያደርጉ ብዙ ሰዎች አሉ አይደል? ከባላፕቶች ጀምሮ ሎጂ ምናምን ሎጂ የሚል ቫይረስ ከያጥርስ ላይ አንድ ላይ ወደ ሰውነት ያጥራል። አረ ሲሪየስ ነው እና አሁን አማል ማለት ነው ከሃያው ንክሳት ጉዳይ ሌላ ለማማል ያ ለማጣለሽ ምን እንደሆነ ታውቂያለሽ? እዛ ከደባው ላይ አንቺ ምናምን ነገር አጥተሩ ትርታሽ ይሰበካታይ ሰው አለው ወሰን ምናምን ቋንቋ ነው ማለት ነው። ያ ማለት ነው አረ እንደው ሻያው ያደማ ታይ ማለት ነው ያ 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 ማለት ነው ሰው ታባ ኮላ ኮላ ሳንጉል ሲገኝ ነው። አሁን ስለዚህ ታባ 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 ታባ
በቃ ኖርማል እኮ ነው። ዋናው አንተ መሻለህ ነው። በቃ እንደ ብሎ ኖርማል ነው። እና ስራውን በቃ እኔ ተመችቶኛል። አይዲያው ነው ወይ ያመመን እንደባ ስራውን ሰራለሁ። አዎ አላውቅም። ዝስ እያዞረኝ ነው ነገር ነው። አረጋግጥ እሺ። አይዞህ በቃ ተረጋጋ። በቃ እርሳውን አሁን እኮ ችግር የለውም የሚያውቀው አረጊ ሰማ አረጊ ነስቲ ምን ሸና አባ ምን ነው እዚህ ጋር አረጊ ብራ ነስቲ ምን ነው ምንድነው አንተ በደም ሰክሻል ምንድነው አንተ ኢየሱስ ምንድን ነው? ምን ሆኖ ነው? ምንድን ነው? ቀጆ ምንድን ነው? ምን አባ ሰማ በኢየሱስ ተነካካችሁ እንዴ? ምንድነው አንተ? ሆስፒታል በቃ ወይሽ ሂድ በእናትህ። እንዴት አድርገን ማለት አሁን እኮ ታዳማን አይደል ዶክተሩ ከስልኳል? እሺ እንዳውል ምን ዶክተሩ ምን ማቆ ነገር የለም አባ። ስለዚህ ደሞ አባ አረ ልጅ በለው አረናም የሰማው ተምኩ አረናም ያማን እንድትደውል እኮ ነው። ደውል ስለታይ ደውላ ደውል አግስቲ ልጅ ይጓድ አረባካቱ ዝም ብራቹ አትነካኩ። ቫይረስ ነው በሚል ይታወቃል። ምን ነው አይደለም ነው እንዴ? ዮኒስኪ ቆይ ነው እንዴ? ቆይ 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 ዶክተር አንተ ዶክተር አጥራም እንዴ? አይ ምን ምክንያቱም የሚተላለፍ ነገር አለ። እሱ ፕራንክ ነው። ስራ ብለህ
ፕራንክ ተሰርቷል ተመልካቾቻችን፣ ፕራንክ ግን አረ ቢስሚላህ እሱ ወስ ነው የምትቀመጥበት ሶፋ ላይ እዛ ጋር ልብራ እሱ ይቀርባል አባትቶ ልትረክሱ ማለት ነው ልትረክሱ ማለት ነው አይማስ ነው አረ ይመታችሁ ይመታችሁ አረ ባ ካሜራ እንዴት ይደበቃችሁ? አንተራስ ተመልካቾች እንዴት ነበር? ደስ ይል ነበር? እሱን በኮሜንት ጻፉልኝ። ለቀጣይ አዲስ እንደዚህ ቆንጆ ሐሳቦች ሲኖሩኝ ለእናንተ ፓስ አረጋለሁ። አዲስ ፕራንክ ቪዲዮዎችን እንድሰራ ያነሳሳኛል። እንዴት ነበር ግን? ላይክ ኮሜንት ሼር ሰብስክራይብ ማድረጉን በጭራሽ እንዳይረሳ። በተለይ ላይክ ባረጋችሁ ቁጥር እኔም በሞራል ለመስራት እነሳሳለሁና ላይኩን እንዳዘነጉት። ይመቻቹ፣ ሰላማችሁ ይብዛ። ታንክ ዩ።